ሰላም እንዴት ናችሁ? ውድ ያብረንደክ የዩቲዩብ ቻናል ቤተሰቦች እንኳን ደህና መጣችሁ። በዛሬው ቪዲዮ ዲቢ 2026 ስትሞሉ ያጋጠማችሁን ችግር ኮሜንት ላይ በጻፋችሁልኝ መሰረት ዛሬ ስለ ፖስታል ኮድ ወይም ደግሞ ዚፕ ኮድ አሞላል ሰፋ አድርጌ አስረዳችኋለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንግዲህ መጀመሪያ ዲቢ 2026 ከዚህ በፊት ያልሞላችሁ ካላችሁ በቀላሉ እንዴት አድርጋችሁ እንደምትሞሉ ፈጠን አድርጌ አሳያችኋለሁ። ሰው ዝም ብላችሁ ብሮዘራችሁ ላይ በስልካችሁም ይሁን በኮምፒውተራችሁ ብሮዘር ከፍታችሁ ዲቢ 2026 ብላችሁ ሰርች አድርጉት። ሊንኩን መጀመሪያ ላይ ታገኙታላችሁ። ዲቢ ፕሮግራም ዶት ስቴት ዶት ጂኦቪ የሚል መሆኑን ቼክ አድርጋችሁ ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም የሚለውን ይሄን ክሊክ ታደርጋላችሁ። እሱን ክሊክ ካደረጋችሁ በኋላ እነዚህን ሌሎችን ኢንስትራክሽኖች ከዚህ በፊት በሰራናቸው ቪዲዮዎች ማየት ትችላላችሁ። ነገር ግን እኔ ፖስታል ኮድ ወይም ደግሞ ዚፕ ኮድ አሞላሉን ስለሆነ የማሳያችሁ ቀጥታ ቢግን ኢንትሪ እለዋለሁ። ቢግን ኢንትሪ ካልኩ በኋላ እዚህ ጋር ሁልጊዜ የሚጠየቁ አሉ። እነዚህን የአውተንቲኬሽን ኮድ እንሞላለን። አውተንቲኬሽን ኮዱን ከሞላን በኋላ ሰብሚት እንለዋለን። እሱን ሰብሚት ካልን በኋላ ከዚህ በፊት እንዳደረግነው እዚህ ጋር ያሉትን ስም ወይም ደግሞ ላስት ኔም የአያታችን ስም፣ ፈርስት ኔም የራሳችን ስም፣ ሚድል ኔም የአባታችን ስም፣ እዚህ ጋር ጾታ፣ እዚህ ጋር የበርዝ ዴት ፓስፖርታችን ላይ ያለውን ወይም ደግሞ ወደፊት የሚሆነው እናስቀምጣለን። እዚህ ጋር የተወለድንበትን ሲቲ እንሞላለን። እንደ እዚህ ጋር ደግሞ ካንትሪያችን እንሞላለን። ዘን ይሄን እንዳለን ተዋለን። ኢትዮጵያ ውስጥ ከሆነ የምንኖረው ኤሊጂብል ስለሆነች ኢትዮጵያ ይሄን እንዳለን እናልፈዋለን። ዘን ፎቶግራፍም እንደዚሁ እናስገባለን። ዘን እዚህ ጋር ሜሊንግ አድሬስ እንግዲህ ዋናው ነገር የማሳያችሁ እዚህ ጋር ስለሆነ ሜሊንግ አድሬስ ላይ ደርሰናል። ሜሊንግ አድሬስ ኢን ኬር ኦፍ ለፉት ኦፕሽናል ስለሆነ ማለት ነው። አድሬስ ላይኗን አዲስ አበባ ኢትዮጵያ ነው የኔ። የእናንተ ያላችሁበት እኔ ከአሁን ክፍለ ሀገርም ከሆናችሁ ለምሳሌ ሐዋሳ ከሆናችሁ ሐዋሳ ኢትዮጵያ በሉት። አድሬስ ላይኗን ማለት ነው። አድሬስ ላይንቱ ኦፕሽናል ነው። ነገር ግን የግላችሁ ፖስታ ሳጥን ቁጥር ያላችሁ ሰዎች ፒኦ ዶት ቦክስ ብላችሁ የራሳችሁን ፖስታ ሳጥን ቁጥር ትሞላላችሁ ማለት ነው። ነገር ግን የራሳችሁ ፖስታ ሳጥን ቁጥር ከሌላችሁ ትተውታላችሁ። ይሄን ክፍት ተውት፣ ኦፕሽናል ነው። ከዛ ውጭ ይሄን ከተዋችሁት በኋላ የላችሁም ብለን ብናስብ ይሄን ትተውታላችሁ። ሲቲ ኦር ታውን ያላችሁበትን ከተማ ትሞላላችሁ ማለት ነው። ከዚህ ጋር ዲስትሪክት ካንትሪ ፕሮቪደንስ ስቴት ይላችኋል። ይሄን ኢትዮጵያ በሉት። ቢኮዝ ግዛት ምናምን በተለያየ ያሁን በውጭ ሀገሮች ለአውሮፓ ምናምን ላሉ ነው ይሄ እንትን የሚለው ስቴት ያላቸው የተለያየ ስቴት ስላላቸው ለእነሱ ነው። እኛ ካንትሪያችን ነው የምንሞላው እዚህ ጋር። ሶ እዚህ ጋር ዋናው ኤፍ ላይ እንግዲህ ብዙዎቻቸው የተቸገራችሁበት ይሄ ነው። ፖስታል ኮድ ወይም ዚፕ ኮድ ነው እንግዲህ እንደነገርኳችሁ አብዛኞቹ የተወሰኑ ቦታዎች ሳውዘርን ላይ ያሉት የኢትዮጵያ ክፍሎች ብዙ ዚፕ ኮድ የሌላቸው አሉ። ነገር ግን ያላቸውና የሌላቸውን በቀላሉ የምታገኙበትን እንትን ላሳያችሁ። እዚህ ስክሪን ላይ ከምታዩት በተጨማሪ እንዴት አድርጋችሁ እንደምታዩቸው አሳያችኋለሁ። ሶ ኒው ታብ ላይ ወይም ደግሞ ብሮዘር ላይ ትገቡና ኢትዮጵያን ፖስታል ኮድ ብላችሁ ሰርች ታደርጋላችሁ። ይህን የመጀመሪያውን ሊንክ ክሊክ አድርጉት። ታች ትንሽ ወረድ ስትሉ እዚህ ጋ በዝርዝር አስቀምጦላችኋል። እነዚህ ማየት ትችላላችሁ። ለምሳሌ አዲስ አበባ ዞን ዋን እና ዞን ቱ፣ ዞን ሲክስ የሚባል አለ። ዞን ሲክስ አቃቂ 1230 አለ። ኤንድ ዞን ዋን ደግሞ 1000 አላቸው። ኤንድ ዞን ቱ ደግሞ አሁንም 1000። እዚህ ጋ ዞን ቱ አለም ገና 1150 አለ። ሶ እነዚህን መጠቀም ትችላላችሁ። ፖስታል ኮድ ወይም ዚፕ ኮድ ማለት ነው። ሶ ኦን ዘ ሴም ታይም እንግዲህ አማራ ክልል እንደምታዩት ደቡብ ጎንደር፣ ደቡብ ጎንደር፣ ምዕራብ ጎጃም እዚህ ጋር ፖስታል ኮድ ወይም ደግሞ ዚፕ ኮዳቸውን መጨረሻ ላይ ታገኛላችሁ ማለት ነው። ሶ እዚህ ጋር ሪፈር እንድታደርጉ ሪኮመንድ አደርጋችኋለሁ። ሶ አሁን ወደ እንትናችን ስንመለስ እንግዲህ እዚህ ጋር ፖስታል ኮድ እዛ ጋር ቴብል ውስጥ የሌሉትን ምን ታደርጋላችሁ? ኖ ፖስታል ኮድ ወይም ደግሞ ዚፕ ኮድ ብላችሁ መሙላት ትችላላችሁ። አሊያ ደግሞ የሚቀርባችሁን ላላችሁበት ከተማ የሚቀርባችሁን እንትን ማለት ትችላላችሁ። ለምሳሌ አሁን ሐዋሳ እንደሌለው ማረጋግጥላችሁ ማለት ነው። ሐዋሳ ፖስታል ኮድ ብላችሁ ሰርች ብታረጉ፣ ሐዋሳ ፖስታል ኮድ ብላችሁ ሰርች ስታረጉ ፖስታል ኮድ ወይም ዚፕ ኮድ ነን ይላችኋል። ሐዋሳ ፖስታል ኮድ ወይም ደግሞ ዚፕ ኮድ ስለሌለው ማለት ነው። ሶ ምን ታደርጋላችሁ? ነን ብላችሁ ማለፍ ትችላላችሁ። እዚህ ጋር ሐዋሳ ከሆናችሁ አሊያ ደግሞ ኒር የአዲስ አበባውን መሙላት ትችላላችሁ።
መሙላት ትችላላችሁ። ዛት ማች ሄዴክ አይደለም። ከደረሳችሁ በኋላ ማስተካከልም የምትችሉት ስለሆነ ለዚህ ይሄን ለመቀየር ቦታ ብትቀይሩ፣ ለምሳሌ ዛሬ ሞላችሁት ዲቪ አፕላይ ያደረጋችሁ ወደ ሌላ ቦታ ብትሄዱ፣ ወደ ደቡብ ልትሄዱ ትችላላችሁ፣ ወደ ሰሜን ልትሄዱ ትችላላችሁ፣ ወደ አዲስ አበባ ልትመጡ ትችላላችሁ። ሰው ይሄ እዚያን አክል ሄዴክ አይደለም። ሰው ዚፕ ኮድ የቅርብን መሙላት ትችላላችሁ፣ የአዲስ አበባን መሙላት ትችላላችሁ ማለት ነው። ሶ ይሄን ነው ሪኮመንድ የማደርጋችሁ። ከዛ ውጭ ግን ኖ ፖስታል ኮድ ማለት ትችላላችሁ። ሶ እዚህ ጋር ካንትሪ ትሞላላችሁ። ካንትሪ አሁን ኢትዮጵያ ከሆናችሁ ግዴታ ኢትዮጵያ ትላላችሁ ማለት ነው። ምክንያቱም እዚህ ጋር የተጠቀማችሁት የሞላችሁት አድሬስ የኢትዮጵያ ከሆነ እዚህ ጋር ካንትሪውንም ኢትዮጵያ ነው የምትሉት። በየት ሀገር? በኢትዮጵያ ሀገር ስለሚላክ ማለት ነው ዳታ። ሶ ይሄን ይመስላል ፖስታል ኮድ ወይም ደግሞ ዚፕ ኮድ። ሌሎቹን ወደታች ከዚህ በፊት በሰራናቸው ቪዲዮዎች ግልጽ እንዳደረግንላችሁ ተስፋ እናደርጋለን። ግልጽ ያለው ነገር ካለ ቪዲዮዎቹ ዲስክሪፕሽን ላይ ስላሉ ዲስክሪፕሽን ላይ ገብታችሁ የትምህርት አሞላል ኤዱኬሽናል ማለት ነው፣ እንዲሁም ደግሞ የሜሬጅ ስታተስ አሞላል ከዚህ በፊት ሰፋ አድርገን የሰራነው ቪዲዮ አለ፣ ዲስክሪፕሽን ላይ ገብታችሁ ማየት ትችላላችሁ። ሀሳብ አስተያየታችሁን አሁንም በፖስታል ኮድም ሆነ በሌላ ሀሳብ ካላችሁ ኮሜንት ላይ ጻፉልን። በሌላ ቪዲዮ ተመልሰን እንገናኛለን። ይመቻችሁ። ቻው ቻው ቤተሰብ። ካርታችን አንድ ነው።